ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ የኛው ዘግቻለሁ ያኛውን አጥፍቻለሁ ያኛውን ከድያለሁ ያኛውን ወስጃለሁ ብሎ ሊያስለቅስ ሲመጣ ምን ብለህ ዘምራለህ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ወዳጆች ጠላቶች ሆነዋል ዘመዶች አይፈልጉም ሁሉም ፊትነስ ተዋል ማንንም አንተን ብሎ የሚመጣ የለም እጂ አሁንም ባዶ ነው በቤት የሚቆጠር አንዳሽ ነገር የለም ያድናል ይለውጣል ያወጣል ብለ ተከተልከው ጌታ አንዳሽ ነገር አላደረገልን ብሎ ሲጠይቀን ብለ ተሰምራለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ተሰምራለ ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብዙ ሰዎች ቀድመውሃል ተስፋ ያረከውም ነገር እየመሸበት ነው አንዳች የሚቆጠር ነገር የለም እድሜህም እየሄደ ነው ጉልበት እየደከመ ነው ዝም ብለህ በመኝነት ነው የኖርክ ያለው ብሎ ሲጠይቅ ይሄን መፍዙዝ ምን ትለዋለህ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ትላንትና እንንተና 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 ነበሩ ዛሬ የሉም እነዛ ሰዎች ሁሉ ፊታቸውን አዙረዋል አይፈልጉም ስልክህን አያነሱም አይላፈር ብለውሃል ብሎ ያ መፍዙ ሲያወራ ምን ትለዋለ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል